ሰላም ውድ ቻናል ቤተሰቦች ዛሬ 10ኛ ክፍል ባዮሎጂ ዩኒት 1 ሌክቸር 3 አብረን የምናይ ይሆናል። ቻናሉን ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። እንግዲህ 10ኛ ክፍል ባዮሎጂ 6 ምዕራፎች እንዳሉት ባለፈው አውርተናል አይደል? ስለዚህ እስካሁን እያየን ያለነው ሳብፊልድስ ኦፍ ባዮሎጂ ነው። መልካም እንግዲህ ባለፈው ያየነው ሌክቸር 2 ላይ the major discoveries of biology አይተናል። major discoveries of biology አይተናል። ዛሬ ደግሞ ምን እናያለን? the contribution of major discoveries of biology to the society and the environment ለማህበረሰብም ለአካባቢም የነዛ ዲስከቨሪዎች ወይም የነዛ ግኝቶች ኮንትሪቢዩሽን ፋይዳቸው ምንድነው? ጥቅማቸው ምንድነው የሚለውን የምናይበት ነው ማለት ነው። So, biological discoveries have significantly impacted society and the environment. የባዮሎጂ ግኝቶች ማህበረሰቡንም አካባቢውንም አሉታዊም አዎንታዊም በሆነ መልኩ ኢምፓክት ፈጥረዋል ወይም ተጽዕኖ እየፈጠረ ነው ያለው እስካሁን ድረስ ማለት ነው። ስለዚህ it continue to shape society and the environment, offering solution to complex challenges. በጣም ኮምፕሊኬትድ ለሆኑ ቻሌንጆች ሁሉ እንኳን ባዮሎጂካል ግኝቶች መፍትሄ እየሰጠ ነው ያለው። Still መፍትሄ እየሰጠ ነው ያለው። At the same time it posing new ethical dilemmas that requires careful consideration. አንዳንድ ethical dilemmaዎችን ደግሞ እናያለን በምን ላይ በባዮሎጂ ግኝቶች ላይ ethical dilemmaዎች። እነዚህ ethical dilemmaዎች ምን መሆን አለባቸው? የስነ ምግባር ጥሰቶች ማለት ነው ወይም የስነ ምግባር ግድፈቶች አሉት። ስለዚህ እነዚህ የስነ ምግባር ግድፈቶችን ደግሞ ምን ማድረግ መቻል አለብን? we have በጥንቃቄ መያዝ መቻል አለብን ማለት ነው። ስለዚህ ለምሳሌ ጂን ማኒፑሌሽን አካባቢ ወይም ባለፈው ምን አለታ ጄኖም የሚለው ነው ጄኔቲካሊ ሞዲፋይድ ኦርጋኒዝምስ የሚለው ነገር አይተናል ወይንም ባዮቴክኖሎጂ ማለት ነው። ስለዚህ ጄኔቲክ ኢንጂነሪንግ ላይ ጂን ኢንጂን ተደርጎ የሚፈጠራቸው ወይም ጂንን ሚክስ በማድረግ ወይም ጂንን ሪኮምባይን በማድረግ የምንፈጥረው አይነት ሪዛልት አለ። ስለዚህ ያ ባለፈው እንዳልነው በጣም ብዙ አይነት ተጽዕኖ ሊያመጣ ይችላል በሶሳይቲውም ላይ በኤንቫይሮንመንትም ላይ። ስለዚህ ይሄ ኢቲካል ዳይሌማ አለው። ያን በጥንቃቄ መያዝ መቻል አለብን ነው። ከዛ ውጪ ግን ባዮሎጂ በጣም ሲግኒፊካንት የሆነ ወይም ክሩሻል የሆነ ዲሲፕሊን ነው ለማህበረሰብም ለኤንቫይሮንመንት። ለምሳሌ እንውሰድ። ማይክሮስኮፕ የተጠናው ወይም የተሰራው በባዮሎጂ ስር ኢንቨንት ተደርጓል። ኩሬቲቭ ሜዲሲን የሚባሉት ለምሳሌ እንደ ፔንሲሊን ያሉ ድራጎች በጤናው ዘርፍ በጣም ትልቅ ሚና የተጫወቱ ናቸው። ሲስተም እና ሴቲንጎች በጣም ብዙ አይነቶቹ ለሂውማን ዴቨሎፕመንት ቫልዩ ያደርጉ ናቸው ማለት ነው። So that these are some of the overview of biological contributions. ስለዚህ እነዚህ ኦቨርቪው ናቸው። ስለዚህ ባዮሎጂ ወይንም የባዮሎጂ ግኝት በሕክምናው የባዮሎጂ ግኝት በግብርናው በኤንቫይሮንመንት በፎሬንሲክ ሳይንስ በጣም አሉ የሚባሉ ግኝቶች የተገኙበትና በጣም ለሰው ልጅ በጣም ኮምፕሊኬትድ የሆኑ ችግሮችን የፈተበት ሁኔታ ከባዮሎጂ እናገኛለን። ሶ የመጀመሪያውን አድርጌ ይዤዋለሁ። እዚህ ጋር ማይክሮስኮፕ ነው የመጀመሪያ ተደርጎ ተያዘው ወይም የባዮሎጂ ግኝቶች ከባዮሎጂ ግኝቶች የመጀመሪያው በጣም አስፈላጊ ቱል ተብሎ የሚጠራው ማይክሮስኮፕ ነው። ምክንያቱም ለምንድን ነው ባዮሎጂ የሚያጠናው? ስለምንድን ነው? ስለ ህይወት ነው አይደል? ስለ ህይወት ነው። ዲፋይን አድርገናል። 9ኛ ክላስ ባዮሎጂ ሌክቸር ላይ ማየት ትችላላችሁ። ሌክቸር 1 ላይ ማለት ነው። ባዮሎጂ ስለ ህይወት የሚያጠና ሳይንስ ነው። ስለ ህይወት የሚያጠና ከሆነ ደግሞ ህይወት የት ነው የሚጀምረው? ህይወት ሴል ላይ ነው የሚጀምረው። ሴል ደግሞ ምንድነው? ማይክሮስኮፒክ ነው። so that thanks to microscope cells have been studied አይደለም እንዴ? cells have been studied. So that the microscope is very important tool. Its main function is magnification of objects. አይደለም እንዴ? very small objects. በአይኖቻችን ማየት የማንችላቸው ከ0.1 ሚሊሜትር በታች የሆኑ ኦብጀክቶችን ማግኒፋይ አድርጎ እስከ 100 ጊዜ ማግኒፋይ አድርጎ የሚያሳየን ቱል ማን ነው? ማይክሮስኮፕ ነው። ኦኬ ማይክሮስኮፕ ነው። So that it's very important tool. Not only magnification but also resolving or resolution is one of the importance of microscope. So organisms that are too small, ለምሳሌ እንደ ማይክሮኦርጋኒዝም ለምሳሌ በአይናችን የማናያቸው ማይክሮኦርጋኒዝም ናቸው። ኦኬ ማይክሮኦርጋኒዝም ናቸው።
ከማይክሮስኮፕ በፊት ማይክሮ ኦርጋኒዝም እንደሆነ አይታወቅም ነበር ስለዚህ ማይክሮስኮፕ ከተገኘ በኋላ ነው ስለ ማይክሮ ኦርጋኒዝም ማውራት የጀመርነው ማለት ነው so it is very important tool ነው ማለት ነው has contributed to a lot to the development of modern medicine ለሞደርን ሜዲሲን ማይክሮስኮፕ በጣም ኢምፖርታንት ነው ለፎሬንሲክ ሳይንስ ኦኬ ለኢንቫይሮንሜንታል ሳይንስ ማይክሮስኮፕ በጣም ብዙ ቫልዩ አለው ማለት ነው so that the invention of microscope has had a profound impact on science and society and it revolutionized the science industry ስለዚህ የሳይንስን ኢንደስትሪ ሪቮሉሽናይዝድ ያደረገው እንደውም አድቫንስድ እንዲሆን ያደረገው ማን ነው ማለት ነው ማይክሮስኮፕ ነው ለዛ ነው ታንክስ ቱ ማይክሮስኮፕ ያልኩት ኦኬ ስለዚህ አብዛኞቹ ነገሮች ከማይክሮስኮፕ በኋላ ነው ወይም ከማይክሮስኮፕ ግኝት በኋላ ነው አድቫንስ ያደረጉት ወይም ሪቮሉሽናይዝድ የሆነው ማለት ነው so well ስለዚህ ማይክሮስኮፕ ለምሳሌ የመጀመሪያ አርገን ስንወስድ እዚህ ጋር advancements in biology እንግዲህ በባዮሎጂ ውስጥ ዛሬ ስለ ረቂቅ ነገሮች የምናወራው ከማይክሮስኮፕ የተነሳ ነው The microscope allowed scientists to observe cells which is invisible to the naked eye tissues microorganisms which cannot be seen by our naked eye እነዚህ ነገሮችን ለማየት የበቃ ነው በማን ነው በማይክሮስኮፕ ነው ማለት ነው this leads to the development of cell theory መጥቷል እንግዲህ ሴልን በማጥናት ሴል ቲዮሪ ያገኛል ሴል ቲዮሪ እንግዲህ ምንም ነው all life come from living things cell is the basic structural and the functional unit of life የሚለውን አግኝተናል ማለት ነው plant cells and animal cells are composed of either whether it is multicellular or unicellular from cell የሚለውን አግኝተናል so that ማን ነው ይሄንን እንግዲህ ሴልን መጀመሪያ ያጠና ሮበርት ሁክ ነው በ1665 ማለት ነው ምን አይነት ሴል ነው ሮበርት ሁክ ያገኘው died cell ነው died cell from plant body part ነው ያገኘው ማለት ነው ወይም ኮርክ ላይ ነው ያገኘው then ሁለተኛው ሰውዬ ሴልን ያገኘው ማን ነው አንቶኒ ቫን ሉዌንሁክ ይባላል አንቶኒ ቫን ሉዌንሁክ ያገኘው ሴል ምን አይነት ሴል ነው living cell ነው mind you died cell is robert hooke living cell is anthony van leeuwenhoek አንቶኒ ቫን ሉዌንሁክ እንግዲህ ያገኘው ስፐርማቶዞአ ፕሮቶዞአ some plant is some animal is microscopic ማለት ነው እነሱ ያገኘው አንቶኒ ቫን ሉዌንሁክ ያገኘው ማለት ነው so that ለዛም ምን ተብሎ ይጠራል ሮበርት ሁክ is the father of cell ተብሎ ይጠራል and Anthony van Leeuwenhoek is the father of microbiology ተብሎ ይጠራል ማለት ነው so this leads to the foundation for modern biology and providing insights into the what structure and functions of living organisms ስለዚህ የሊቪንግ ኦርጋኒዝምስ ፋንክሽን ስትራክቸር እነዚህ ነገሮችን እንግዲህ በደንብ አድርገን እንድንረዳ ሳፖርት አድርጎናል ምን የማይክሮስኮፕ ግኝት በባዮሎጂው ላይ ከሴል ጀምሮ ያለውን ነገር እንድናጠና ሳፖርት አድርጎናል ማለት ነው so እንግዲህ በባዮሎጂ እሱን አይተናል በማይክሮስኮፕ በጤናው ፊልድ ላይ በሜዲካል ፊልድ ላይ በጤናው ፊልድ ላይ ማይክሮስኮፕ እንግዲህ ለመጀመሪያ ጊዜ ማይክሮስኮፕን በጤናው ፊልድ ላይ መጠቀም የተጀመረው መቼ ነው begins in 1916 አካባቢ ነው በ1960ዎቹ ነው ማይክሮስኮፕን በጤናው ፊልድ መጠቀም የተጀመረው መቼ ሉ ፓስቸር ሪፖርት ባደረገበት ሰዓት በተለይም ሉ ፓስቸር ሪፖርት ያደረገው ምንድነው ጀርም ቲዮሪ ኦፍ ዲዚዝ ነው ጀርም ቲዮሪ ኦፍ ዲዚዝ ማለት እንግዲህ ምንድነው በዚህ ወይ ሉ ፓስቸር ማለት እንግዲህ ፋደር ኦፍ ሜዲካል ማይክሮባዮሎጂ ተብሎ የሚታወቅ ሰው ነው የስፖንታኒየስ ጀነሬሽን ቲዮሪ ለአንድና ለመጨረሻ ጋንድ ሰው የጣለው ሰው ነው ማለት ነው በምን በአይዲያው በጉልበቱ አይደለም ስለዚህ እንግዲህ ጀርም ቲዮሪ ኦፍ ዲዚዝ ማለት እንግዲህ በሽታ በአንድ ረቂቅ በሆነ ኦርጋኒዝም ወይንም ፓቶጀኒክ በሆነ ኦርጋኒዝም ሊመጣ ይችላል የሚለውን ቲዮሪ ያስቀመጠው ሉ ፓስቸር ነው ስለዚህ ሉ ፓስቸር ደግሞ የዛን ሰዓት ምንድነው የተጠቀመው ማይክሮስኮፕ ተጠቅሞ ነው ይሄንን የሰራው የዛን ሰዓት ተጀምሮ ነው እንግዲህ ማይክሮስኮፕ በጤናው ፊልድ ላይ ጠቃሚ ቱል ሆኖ በጤናው ፊልድ ላይ ማይክሮስኮፕን መጠቀም የተጀመረው የዛን ሰዓት ነው የተጀመረው until that time people thought that this come from evil or god ስለዚህ እስከ ጀርም ቲዮሪ ኦፍ ዲዚዝ አንድ ሰው ሲታመም መቅሰፍት መጥቶት ነበር ወይንም የፈጣሪ ቅጣት ነው ይባላል ከሁለት አንድ ነው አንድ ሰው ሲታመም መቅሰፍት አገኝቶት ነው ወይንም የፈጣሪ ቁጣ ነው ወይንም ክፉ መንፈስ አድሮበት ነው ያሳያችሁ እንግዲህ ወባ ከታመመ ክፉ መንፈስ አገኝቶት ነው ወይንም የፈጣሪ ቁጣ ነው
ቲቪ ከታመመ የፈጣሪ ቁጣ ነው ወይንም ክፉ መንፈስ አግኝቶት ነው ተብሎ ይታመን ነበር። ግን ማይክሮስኮፕ ከተገኘ በኋላ ማይክሮስኮፕ ኢንቨንት ከተደረገ በኋላ የጀርም ቲዮሪ ኦፍ ዲዚዝ ዴቨሎፕድ ከሆነ በኋላ ምንድነው የተባለው? ለምሳሌ ቲቪ በባክቴሪያ የሚመጣ በሽታ መሆኑ ታወቀ። ወባ በፕሮቶዞአ በፕላዝሞዲየም የሚመጣ መሆኑ ታወቀ። So that is which is revolutionized the thinking of people at the time about the disease. So, however, Pasteur's germ theory revolutionized the process of identifying, the process of treating, the process of preventing infectious disease. ስለዚህ የሉዊ ፓስቸር ጀርም ቲዮሪ ምንድነው ጥቅሙ? አንደኛው አይደንቲፋይንግ ሲባል ኢቲዮሎጂውን ወይንም የአንድ በሽታ መንስኤ ሊሆን የሚችለው ለምሳሌ ቅድም እንዳልኳችሁ የማላሪያ በሽታ መንስኤ ማን ነው? ፕላዝሞዲየም ነው አይደለም? ፕሮቶዞአ ፕላዝሞዲየም ነው። ስለዚህ ፕላዝሞዲየምን ማየት የተቻለው በማይክሮስኮፕ ነው። አይደንቲፊኬሽን እሱ ነው። ትሪቲንግ እንግዲህ ከዛ በኋላ ደግሞ ህክምናውን መስጠት፣ ፕሪቬንሽን መከላከል፣ በሽታውን ለመከላከል ለምሳሌ ወባ በሽታን ለመከላከል የሚደረገው ድርጊቶች አጎበር መጠቀም፣ ኢንሴክቲሳይድስ መርጫት ወይንም አካባቢ ላይ ያቋራ ጉድጓድ ውሃ ወይም ስታግናንት ወተር ካለ እሱን ማድረቅ፣ ሞስኪቶዋን ማጥፋት የሚባሉ ነገሮች አሉ አይደል? ስለዚህ እነዚህ ምንድናቸው? ፕሪቬንሽን መንገዶች ናቸው ማለት ነው። ፕሪቬንሽን መንገዶች ናቸው። ሶ ዛት ትሪት ማድረግ ህክምና እንግዲህ በተገቢውን መድኃኒት መጠቀም መቻል። እነዚህ ነገሮች እንግዲህ የተጀመረው መቼ ነው? ከጀርም ቲዮሪ ኦፍ ዲዚዝ በኋላ ማለት ነው። So microscopes are used to identify which microbe is causing an infection. Already ተናግሬያለሁ አይደል? Physicians can prescribe the appropriate medicine. እንግዲህ ትክክለኛውን ህክምና ወይንም መድኃኒት ሐኪም ማዘዝ እንዲችል መጀመሪያ ምን ማወቅ አለበት? የበሽታውን መንስኤ ማወቅ መቻል አለበት ማለት ነው። Okay, then they are also used to treat cancer, to treat other diseases. ስለዚህ ከዛ በኋላ ነው እንግዲህ አያችሁ እንግዲህ ማይክሮስኮፕ በህክምናው ፊልድ ላይ በጣም ሲግኒፊካንት ሮል ፕሌይ አድርጓል ማለት ነው። በጣም ትልቅ ሚና ይጫወታል። ዛሬም በጣም ትልቅ ሚና የሚጫወተው ማይክሮስኮፕ ነው። እንግዲህ ማይክሮስኮፕ ከሌለ ምንድነው ማይክሮ ኦርጋኒዝምን አይደንቲፋይ ማድረግ አትችልም። እንግዲህ ወይ ፓቶጂንን አይደንቲፋይ ማድረግ አትችልም። ፓቶጂኑ አይደንቲፋይ ካላደረግከው በሽታው ማን እንደሆነ አታውቀውም። ስለዚህ ትሪት ለማድረግ ይከብዳል ማለት ነው። then microscope is in medical field also examination enable the discovery of pathogens like bacteria, fungi, viruses, parasites. እነዚህን ለማየት ምን ይጠቅመናል ወይም ምን ያገለግለናል? ማይክሮስኮፕ ያገለግለናል። This leads to the significant breakthrough in medicine. ስለዚህ በሜዲሲን ላይ በጣም ትልቅ እድገት እንዲመጣ ብዙ ኮንትሪቢዩት ያደረገው ማይክሮስኮፕ ግኝት ነው ማለት ነው። So it facilitated the understanding of diseases and then their causes and then how they spread. ስለዚህ አንድ በሽታ መንስኤው ምን ሊሆን ይችላል፣ እንዴት ሊመጣ ይችላል፣ then እንዴት ሊሰራጭ ይችላል የሚለውን ሁሉ እንድናቅ ረድቶናል ማለት ነው ማይክሮስኮፕ። ኦኬ ረድቶናል ማለት ነው። ዌል አሁንም ማይክሮስኮፕ እንግዲህ በጤናው ፊልድ ላይ ማይክሮስኮፕ አሁንም ጤና ፊልድ ላይ ቫክሲን ኤንድ ኢሙናይዜሽን ኦኬ በሜዲሲን ላይ ማለት ነው። ሶ preventing disease like smallpox, polio virus and the measles, the mumps የሚባሉ የቫይራል ዲዚዞች አሉ አይደል? እነዚህን በሽታዎች ለመከላከል ምን ዴቨሎፕ ተደርጓል? ቫክሲን ወይንም ክትባት አለ አይደል? እንግዲህ ይሄ ግኝት ራሱ የተገኘው due to presence or invention of microscope ነው ማለት ነው። ስለዚህ ማይክሮስኮፕ ባይኖር እነዚህን ቫይረሶችን እናይም ነበር። ቫይረሶችን ደግሞ ካላየን ለቫይረሶቹ የሚሆኑ ቫክሲኖችን ዴቨሎፕ ማድረግ አንችልም። ስለዚህ ቫይረሱን ለማየት ምን ያስፈልጋል? ማይክሮስኮፕ ያስፈልገናል ማለት ነው። then antibiotics like penicillin ለምሳሌ የመጀመሪያው አንቲባዮቲክስ ነው። by the way antibiotics ማለት against to microbe to bacteria ነው። ኦኬ ለባክቴሪያ ነው። ባክቴሪያን የሚቃወም ማለት ነው። so that antibiotics ለምሳሌ የመጀመሪያ አንቲባዮቲክስ ፔንሲሊን ይባላል። ፔንሲሊን በመጀመሪያ ጊዜ ያገኘው ማን ነው? ሰር አሌክሳንደር ፍሌሚንግ ይባላል። ሰር አሌክሳንደር ፍሌሚንግ so በ1928 ነው ሰር አሌክሳንደር ፍሌሚንግ ፔንሲሊን ያገኘው። ከምን ላይ ነው ያገኘው? ከፋንጃይ ላይ ነው ያገኘው ማለት ነው። so that ይሄ ለምን ይጠቅማል? to treat bacterial infections. and genomic medicine የሚባል አለ። እንግዲህ CRISPR Cas9 የሚባለው ምንድነው? it is clustered regularly interspersed the palindromic repeat ይባላል። ኦኬ
palindromic interspecies sequence palindromic repeat የሚባል ነው ይሄ ስለዚህ ይሄ ኬዝ 9 የሚባለው እንግዲህ ጂን ቴራፒ የሚባል ነገር አለ ዲፎርሚቲ ያለበትን ጂን ወይም በአንድ ሰው ውስጥ የጂን ዲፎርሚቲ ካለው ያንን ጂን ሪሙቭ በማድረግ ሌላን ጂን ሪፕሌስ ማድረግ ወይም ሳብስቲቲዩት ማድረግ that is what you call gene therapy ተብሎ ይጠራል ዲስኦርደርድ የሆነውን ጂን አስወግደ ሌላውን ጂን ሳብስቲቲዩት ማድረግ ማለት ነው that's what you call gene therapy ጂንን ማከም ማለት ነው እንግዲህ simply it is ጂንን ማከም ስለዚህ ጂንን ማከም እንግዲህ ከየት ነው የሚጀምረው due to the invention of microscope ነው ማይክሮስኮፕ ባይኖር ይሄን ሁሉ ማድረግ አይቻልም ማለት ነው ኦኬ እንግዲህ የማይክሮስኮፕ ጥቅም በህክምና በኬሚስትሪ እንደ ሳይንስ በኬሚስትሪ የማይክሮስኮፕ ጥቅም ለምሳሌ ሞለኪውላር ስትራክቸር ለማየት and chemical reactionዎችን ለማየት ይጠቅማል chemical reactionዎችን ማየት እንደ molecular structure የአንድ compound ሊሆን ይችላል atom molecular structure okay so the molecular composition leading to what advancement in chemistry including the developments of new materials and pharmaceutical products ስለዚህ አዳዲስ pharmaceutical products chemical compoundዎችን እንግዲህ ማየት ተቻለው በማይክሮስኮፕ ነው ማለት ነው እንግዲህ ስለዚህ በኬሚስትሪም ላይ ማይክሮስኮፕ በጣም እንግዲህ ሌላኛው አቶሚክ ስታዲ ነው አቶሚክ ስታዲ ላይ ማይክሮስኮፕ እንዴት ይጠቅመናል እንግዲህ በኬሚስትሪ ስር ነው ለምሳሌ ኤሌክትሮን ማይክሮስኮፕ ምን ለማየት አቶሚክ ሌቭል ላይ አንድ ነገር ለማየት ይጠቅመናል ለምሳሌ ቫይረስን በላይት ማይክሮስኮፕ ወይም በሌላ አይነት ማይክሮስኮፕ ማየት አንችልም ቫይረስን ማየት የምንችለው በማን ነው በኤሌክትሮን ማይክሮስኮፕ ነው ምክንያቱም ለምንድን ነው high resolution and magnification power ስላለው ማለት ነው ስለዚህ አቶሚክ ሌቭል ላይ ነው ቫይረስ የሚታየው ኢኖቬቲቭ ትሪትመንቶች በአቶሚክ ሌቭል የሚታዩ ናቸው ለምሳሌ ቫይረስን how they infect body and how they replicate የሚለውን ለማየት ምን ያስፈልገናል ኤሌክትሮን ማይክሮስኮፕ ያስፈልገናል ማለት ነው ስለዚህ ማይክሮስኮፕ በጣም ወንደርፉል ቱል ነው ሌላው የማይክሮስኮፕ ጥቅም በማን ላይ ነው ቴክኖሎጂ ዴቨሎፕመንት ላይ the invention of microscope paved the way for the development of other scientific instruments and technology such as telescope electron microscope various imaging techniques like nanotechnology material science forensics እነዚህን በሙሉ ዴቨሎፕ እንድናደርግ የማይክሮስኮፕ ዴቨሎፕመንት ምን አድርጓል ማለት ነው መንገድ ከፍቶልናል ማለት ነው ስለዚህ እነዚህ በሙሉ አጠቃላይ እነዚህ ነገሮች በሙሉ የተሰሩት after the invention of microscope ስለዚህ የማይክሮስኮፕ ግኝት ሌሎች ቴክኖሎጂ ዴቨሎፕ እንዲያደርጉ በጣም ትልቅ ቫልዩ ሰጥቷል ማለት ነው ሌላው ማይክሮስኮፕ በኤጁኬሽን ላይ እና ሳይንቲፊክ ጥናቶች ላይ ወይም ምርምሮች ላይ እንዴት ይጠቅማል ነው ስለዚህ ሳይንቲፊክ ጥናት ላይ ማይክሮስኮፕ እንግዲህ አንደኛው ተማሪዎችና ተማራማሪዎች አንድን ነገር የማይታየው ነገር ስትራክቸሩን ወይ መዋቅሩን ወይ አሰራሩን ማየት እንዲችሉ ይረዳል ሌላው ይሄ ጥቅም ምንድነው that advances scientific knowledge የሳይንቲፊክ ናውሌጅን ወይ ዕውቀት አድቫንስ እንዲያደርግ ወይ እንዲያድግ ብዙ አስተዋጽኦ አድርጓል ማለት ነው not only that but it inspiring future scientists ስለዚህም ቀጣይ ሳይንቲስቶች ደግሞ ኢንስፓየርድ እንዲሆኑ ያደርጋል so that microscope is very important tool ነው ማለት ነው okay very important ሌላው የማይክሮስኮፕ ጥቅም በምን ላይ በኤንቫይሮንመንት ስታዲስ ላይ ማይክሮስኮፕ ለኤንቫይሮንመንት ስታዲስ ላይ እንዴት ይጠቅማል ወይም ያገለግላል የሚል ነው so that microscope እንግዲህ environment ሳምፕሎችን ስትራክቸራቸውን ኮንቴንታቸውን ከሌላውም ጋር አያይዘን ለማየት ይጠቅማል ለምሳሌ ኦርጋኒዝሞችን ለማየት ሶይል ለማየት ሮክ ሚነራል ዋተር ኤር እነዚህ ነገሮችን ለማየት ምን ይጠቅማል ማይክሮስኮፕ ይጠቅማል ይሄን በማድረግ ደግሞ ኢኮሲስተምን በደንብ አድርገን አይደንቲፋይ እንድናደርግና ኢኮሲስተማችን ትሪት የሚሆነው ወይም ቻሌንጅ ወይም ፕሮብሌም የሚሆኑ ነገሮችን አይደንቲፋይ እንድናደርግ then የኦርጋኒዝሞችን ሪሌሽንሺፕ እና ኤንቫይሮንመንት ጋር ያላቸውን ግንኙነት ለማጥናት ማይክሮስኮፕ ያስፈልጋል ማለት ነው በኢንዱስትሪ ሌቨል ማይክሮስኮፕ እንግዲህ ለምን ያስፈልገናል ኳሊቲ ኮንትሮል ላይ በጣም ያስፈልጋል የአንድ ፕሮዳክት ኳሊቲ ኮንትሮል የአንድ ማቴሪያል ኳሊቲ ኮንትሮል ላይ ማይክሮስኮፕ በጣም ያስፈልጋል
ያ በጣም ያስፈልጋል ስለዚህ አንድ ኢንዱስትሪ የሚያመርተው ነገር ለምሳሌ እንበልና ውሃን ፓክ የሚያደርግ አንድ ፋብሪካ አለ ውሃን ፓክ ሲያደርግ እንግዲህ የመጠጥ ውሃን ፓክ ያደርጋል ስለዚህ የሃይላንድ ውሃን በምንጠጣበት ጊዜ እንግዲህ ሃይላንድ ውሃ ንጹህ ነው ብለን አስበን ነው የምንጠጣው አይደለም በሃይላንድ ውሃ ውስጥ የውሃው ኳሊቲ ኮንትሮሊንግ ሌቭል አለው እንግዲህ የውሃው ኳሊቲ ኮንትሮል ሲደረግ ኬሚካሉ ማይክሮቡ የተለያዩ ነገሮች አሉ እንግዲህ እነዛን ነገሮች ውሃው ላይ ፒዩሪቲ ሌቭል ኮንትሮል የሚያደርግ ማለት ነው that's quality control አንድ ነገር ፒውር ነው ወይስ አይደለም የሚለውን ነገር ለማወቅ የሚረዳን ማይክሮስኮፕ ነው ማለት ነው so አሁንም ማይክሮስኮፕ በምን ላይ ያገለግለናል በፎሬንሲክ ሳይንስ ላይ ወይም በፎሬንሲክ ጥናት ላይ ማይክሮስኮፕ ያገለግላል ማለት ነው so ስለዚህ forensic science የሚባለው forensic science is the application of scientific method now one to gather and analyze evidence in legal investigations okay but legal investigation ላይ ነው ማለት ነው it involves various scientific disciplines to uncover facts and solve crimes ስለዚህ እንግዲህ forensic science ላይ ማይክሮስኮፕ በጣም ያገለግላል the microscope is used to examine pieces of evidence collected at a crime scene that may have information not visible to the human eye በአይኖቻችን ማየት ማንችለው ነገር አለ አይደለም ማረጋገጫ አንድ ሰው በወንጀል ተጠርጥሮ ከሆነ ያንን ወንጀል ለማግኘት ካልቻለን ምን ተጠራጥራቸው ነገሮች ካሉ እነዛ ነገሮች በማይክሮስኮፕ በማየት ለምሳሌ ጸጉር ሊሆን ይችላል ሌላም በአይናችን የማናያቸው ቆሻሻ ነገሮች ሊሆኑ ይችላሉ አለም ስብርባሪ ነገሮች ሊሆኑ ይችላሉ ግን እነዛ ነገሮችን በማየት ከወንጀሉ ጋር በማዛማድ ፊቲን ለመስጣት ምን ያገለግላል ፎሬንሲክ ሳይንስ ላይ ማይክሮስኮፕ ያገለግላል ስለዚህ ዲኤንኤ አናሊሲስ የሚባል አለ ለምሳሌ ዲኤንኤ አናሊሲስ ላይ ዲኤንኤ አናሊሲስ ፊንገር ፕሪንቲንግ ሌሎችም ስትሬሽንስ ቡሌት and also toxicology እነዚህ በጣም አስፈላጊና በእንትን ውስጥ በፎሬንሲክ ሳይንስ ውስጥ የሚገቡ ናቸው ማለት ነው እንበል ለምሳሌ አያምጣና የመኪና አደጋ ደርሶ ሰዎች መኪናው ተቃጥሎ ወይ መኪና ውስጥ ያለው ሰው ተጨፍልቆ ማንነት መለየት ካልተቻለ እንዴት ተደርጎ ነው የሚለየው በዲኤንኤ አናሊሲስ ይለያል በዲኤንኤ አናሊሲስ ተለይቶ ለቤተሰብ ይሰጣል አስከሬን ማለት ነው በእሳት ቃጠሎ ሰው ተቃጥሎ ፊቱ ካልተለየ በዲኤንኤ አናሊሲስ ተለይቶ ለቤተሰብ አስከሬን የሚሰጥበት ሁኔታ ይኖራል በወንጀል ልጅም ደግሞ ልጅም ሲጠፋ ሲጠፋ ወይም ልጅ ወልዶ አባት ልጄ አይደለም ብሎ ሲክድ ልጄ አይደለም አልፈልግም ልጄ አይደለም ብሎ ሲክደው ዲኤንኤ ማስመርመር ይቻላል በቀላሉ ዲኤንኤ በማስመርመር አባቴ ነው አይደለም የሚለውን ነገር ኮንፈርም ማድረግ ይችላል አይደለም እንዴ እችላለሁ በዚህ አባቶቻችን ዲኤንኤያቸውን አስመርምረን እናቃለን ሪሊ አባቶቻችን ናቸው ወይስ በጸጋ ተቀበለናቸው ስላሳደጉን አብራናቸው ስለቆየን በቃ ጀስት ተቀበለናቸዋል ወይስ ዲኤንኤውን ዲቴክት ማድረግ መቻል አለብን እንዳታደርጉት ከቤት እንዳያስወጣችሁ ታው ይሄ መሞከር የለባችሁ ይሄ ሞክረ ከቤት እንዳያስወጣ ልጅ አይደለም ካለ ከቤት አስወጣሃል እንግዲህ አለቀ ከዛ ውጪ ሌላ ማንንም አያስገድደውም አይደል ስለዚህ በጸጋ ተቀብሎ መኖርን የመሰለ ነገር ምንም የለም ግን በጣም አለ አይደል ክሪቲካል በሆነ ፖይንት ላይ ዲኤንኤ ማስመርመሩ that's the forensic science ተብሎ ይጠራል ለወንጀል ጉዳይ በተለይ so ማይክሮስኮፕ ይጠቅማል ሌላው ለምሳሌ ጸጉር ቅድም እንዳልኳችሁ ጸጉር ሊሆን ይችላል ብናኝ ሊሆን ይችላል ወይም ስብርባሪ ነገሮች ሊኖሩ ይችላሉ ማርከሮች ሊኖሩ ይችላሉ ዶክመንቴሽን ለምሳሌ የእጅ ጽሁፍ ሊሆን ይችላል እነዚህ ነገሮችን በሙሉ በማይክሮስኮፕ በማየት ምን ለማድረግ ይችላል ፎሬንሲክ ሳይንስ ላይ ድጋፍ ማግኘት ይችላል ወይም ምንድነው ማረጋገጫ ማያዝ ይችላል ማለት ነው ስለዚህ እነዚህ ማረጋገጫዎች ለምን ተጠቅማሉ ለክሪሚናል ኬዝ ያገለግላሉ ማለት ነው ለክሪሚናል ኬዝ የሚያገለግሉ በፎሬንሲክ ሳይንስ ላይ የሚሰሩ ስራዎች ናቸው ማለት ነው
ሶ ጄኔቲክ ስቴዲ ላይ እንግዲህ ማይክሮስኮፕ እንዴት ይጠቅማል ቅድም ለማየት ሞክረናል በጥቂቱ። ጄኔቲክ ስቴዲ ላይ ማይክሮስኮፕ እንግዲህ ሴል የተጠናው በማይክሮስኮፕ ነው፣ አንዱ እሱ ነው። ሁለተኛ ሞለኩላር ሌቭል ላይ ለማጥናት ኤሌክትሮን ማይክሮስኮፕ ያስፈልጋል። and the genetic makeup of an organism። ስለዚህ the genetic abnormalities, the regeneration, the tissue does እነዚህ ነገሮች በሙሉ ለማጥናት ማይክሮስኮፕ ያስፈልጋል ማለት ነው። ሂስቶሎጂስቶች ፓቶሎጂስቶች እንግዲህ ከበሽታ ጋር አገናኝተው አንድ ቴራፒ ለመስራት ማይክሮስኮፕ ያስፈልጋል ማለት ነው። ቅድም ያልኳችሁ ጂን ቴራፒ ላይ ደግሞ ለምሳሌ ማይክሮስኮፕ is very crucial ቱል መሆኑን አይተነዋል። ስለዚህ ማይክሮስኮፕ በጣም ይጠቅማል። እንግዲህ ሶ በጄኔቲክስ ላይ ቢሆንም አሁን ያወራነው እንግዲህ ነገር ነው። ለምሳሌ ሴልን ኦብዘርቭ ለማድረግ ማይክሮስኮፕ እንደሚያስፈልግ አይተናል። እንግዲህ ከሴል ቲዎሪም ጀምሮ አይተናል። ሴል ኦብዘርቭ ካልተደረገ ደግሞ ሴል ውስጥ ምን እንዳለ አናውቅም አይደለም። ጄኔቲክስን ስናወራ እንግዲህ ጄኔቲክስ ለማውራት ወይም ጂን ለማውራት ሴልን ኦብዘርቭ ማድረግ አለብን። ሴልን ኦብዘርቭ አድርገን ሴል ውስጥ ኒውክሊየስ እንዳለ ወይ እንደሌለ እናውቃለን። ግን ሴል ውስጥ ዲኤንኤ ሞለኪል ወይም አርኤንኤ ሞለኪል መኖሩን እናረጋግጣለን። ይህን ለማድረግ ደግሞ ማይክሮስኮፕ ያስፈልገናል። ስለዚህ ክሮሞዞምን ኦብዘርቭ እናደርጋለን። ክሮሞዞም ኦብዘርቭ ለማድረግ ማይክሮስኮፕ ያስፈልገናል። ዲኤንኤ ቪዥዋላይዝ ለማድረግ ማይክሮስኮፕ ያስፈልጋል። አርኤንኤ ቪዥዋላይዝ ለማድረግ ማይክሮስኮፕ ያስፈልጋል። ትራንስሌሽን ትራንስክሪፕሽን ቪዥዋላይዝ ለማድረግ ማይክሮስኮፕ ያስፈልጋል ማለት ነው። ስለዚህ ያለ ማይክሮስኮፕ ጄኔቲክስን ማጥናት የሚቻል አይደለም። ስለዚህ ማይክሮስኮፕ ሌላው ማይክሮስኮፕ ለምሳሌ ጂን ኤክስፕሬሽን ላይ ኦኬ ጂን እንዴት ነው ኤክስፕሬስ የሚያደርገው ራሱን የሚገልጸው ወይም ኤክስፕሬስ ማድረግ ማለት እንግዲህ ሲንተሳይዝ ማድረግ ነው። አንድ ነገር ኤክስፕሬስ የሚያደርገው ፕሮቲን ሲንተሳይዝ የሚያደርገው። ስለዚህ ፕሮቲን ስቴዲስ ላይ ጂን ኤክስፕሬሽን ላይ ምን ያስፈልጋል? ማይክሮስኮፕ ያስፈልጋል ማለት ነው። and the microscopic techniques in genetic engineering እንግዲህ ጂንን ሪኮምባይን ስናደርግ ምን ያስፈልጋል? ማይክሮስኮፕ ያስፈልገናል ማለት ነው። ስለዚህ ጄኔቲክ ኢንጂነሪንግ ወይም ጂንን ኢንጂነር ለማድረግ ምን ያስፈልገናል? ማይክሮስኮፕ ያስፈልገናል ኢን ሾርት ማለት ነው። ስለዚህም በትራንስፎርሜሽን፣ በኮንጁጌሽን፣ በትራንስዳክሽን የሚባሉ ነገሮች አሉ። እንግዲህ ጂን ትራንስፈር በሚደረግበት ሰዓት ላይ we need microscope። ሌላው ቲሹ አናሊሲስ ላይ ነው። ቲሹ አናሊሲስ ላይ እንግዲህ ማይክሮስኮፕ አስፈላጊ ነው። ለምሳሌ በሂስቶሎጂ በፓቶሎጂ ማይክሮስኮፕስ are used in histopathology to examine tissue samples። አንድ ኦርጋኒዝም ቲሹ ምን ይመስላል የሚለው ኤግዛሚን ለማድረግ often stain with dyes ከተለያዩ ከለር ጋር ስቴን ለማድረግ to identify cellular structure abnormalities disease። ስለዚህ የዛ ቲሹ ሴሉላር ስትራክቸሩ ምን ይመስላል፣ አብኖርማሊቲው የቱ ጋር ነው፣ አንድ በሽታው ምንድነው የሚለው ነገር አይደንቲፋይ ለማድረግ እንደ ፓቶሎጂስት እንደ ሂስቶፓቶሎጂስት ምን ያስፈልገዋል? ማይክሮስኮፕ ያስፈልገዋል ማለት ነው። So pathologists study tissue to diagnose conditions like cancer, infections or inflammatory diseases። ስለዚህ infectious disease ሊሆን ይችላል ወይንም ካንሰር ሊሆን ይችላል። አንድ ፓቶሎጂስት ይሄንን ለማጥናት ምን ያስፈልገዋል? ማይክሮስኮፕ ያስፈልገዋል ማለት ነው። ላይት ማይክሮስኮፕ help in observing tissue architecture። የአንድ ቲሹ አርኪቴክቸር ለማየት ምን ያስፈልጋል? ላይት ማይክሮስኮፕ ያስፈልጋል። ሴሉላር ሞርፎሎጂ ለማየት ላይት ማይክሮስኮፕ ያስፈልጋል ማለት ነው። ስለዚህ ማይክሮስኮፕ is a very important tool in society and the environment። እንግዲህ ሌላው የማይክሮስኮፕ ጥቅም ኢሚኖሂስቶኬሚስትሪ ላይ ነው። ስለዚህ ኢሚኖሂስቶኬሚስትሪ ላይ ፍሎረሰንት ማይክሮስኮፕ የሚባለው ማይክሮስኮፕ አለ። እሱን ነው የምንጠቀመው። እሱን በመጠቀም የምናየው ምንድነው? ቲሹ ፕሮቲን በአንድ ቲሹ ውስጥ ያለውን ፕሮቲን ነው የምናየው። ፕሮቲኑ አለ ወይ የሚለውን እናያለን። ሁለተኛ ካለ ደግሞ ስርጭቱ እንዴት ነው የሚለውን ኦኬ ዲስትሪቢዩሽኑን እናያለን ማለት ነው። የፕሮቲኖችን ዲስትሪቢዩሽን ማየት የፕሮቲኖችን መኖር አለመኖሩን ለማየት ምን ያገለግላል? that is fluorescent microscopy is useful in immunohistochemistry ማለት ነው። so that the fluorescence in situ hybridization የሚባል አለ። that is a fluorescence microscope ነው አሁንም እዚህ የምንጠቀመው are used to detect and localize the presence or absence of specific DNA sequences within tissue። በአንድ ቲሹ ውስጥ እንግዲህ የዲኤንኤ
ሲኩዌንስን ለማየት መኖር አለመኖሩን ለማየት የምንጠቀምበት ቱል ነው ወይም መንገድ ነው። ይሄ እንግዲህ ፍሎረሰንስ ኢን ሲቱ ሃይብሪዳይዜሽን ተብሎ ይጠራል። ሌላኛው ቲሹ ኢንጂነሪንግ ኤንድ ሪጀነሬቲቭ ሜዲሲን ላይ ማይክሮስኮፕ ኤድ ኢን አሰሲንግ ኢንጂነር ቲሹ ኦብዘርቪንግ ሴል ግሮዝ ቲሹ ኦርጋናይዜሽን ኤንድ ኢንቴግሬሽን ኦፍ ባዮማቴሪያልስ። ስለዚህ በቲሹ ኢንጂነሪንግ እና በሪጀነሬቲቭ ሜዲሲን ላይ እንግዲህ ማይክሮስኮፕ ለምን ይጠቅማል? አንደኛ ኦብዘርቭ ለማድረግ ምንም አንድ ሴል ግሮዝን ኦብዘርቭ ለማድረግ ዴን ቲሹ ኦርጋናይዜሽኑን እንዴት ነው ቲሹ ኦርጋናይዜሽኑ ሴል ግሮዙ እንዴት ነው ሴሉ እንዴት ነው ግሮ የሚያደርገው ቲሹ እንዴት ነው ኦርጋናይዝድ የሆነው ኤንድ ሌሎች ባዮማቴሪያልስ እንዴት ነው ኢንቴግሬት የተደረጉት የሚለውን ነገር ለማየት ምን ይጠቅመናል? ማይክሮስኮፕ ይጠቅመናል ማለት ነው። ሶ ማይክሮስኮፒክ አናሊሲስ ኦፍ ባዮፕሲ microscopies allow for detailed examinations of tissue. እንግዲህ ባዮፕሲ ማለት ከሰውነት ላይ የሚወሰደው ወይም ከታማሚ ላይ የሚወሰደው ሳምፕል ነው። ሶ ዛ ሳምፕል ተወስዶ የቲሹ አርኪቴክቸር ይታያል፣ የሴል ታይፕ ይታያል በዛ ቲሹ ውስጥ and abnormality present or aiding in accurate diagnosis። ስለዚህ ይሄ ለዲያግኖሲስ ወይም ለምርመራ የምንጠቀምበት ሂደቶች ወይም በሽተኛውን ለመመርመር የሚደረግ ሂደት ነው። በዚህ ላይ እንግዲህ ማይክሮስኮፕ በጣም ትልቁን ሚና የሚጫወት ነው ማለት ነው። ኦኬ ሌላው ሁለተኛው ኢሹ የባዮሎጂ ግኝቶች ጥቅማቸው። ለምሳሌ በተለይ በሕክምናው ፊልድ ላይ ቅድም እንዳወራ ነው በፊት የነበረው ሶሳይቲ አንድ በሽታ አመጣጡ አንድም ከሰይጣን ሊሆን ይችላል ወይም ከክፉ መንፈስ፣ ሁለትም ከማን ሊሆን ይችላል ከእግዚአብሔር ቁጣ ወይም ከፈጣሪ ቁጣ ሊሆን ይችላል ብሎ ያምን ነበር በፊት የነበረው ሶሳይቲ ማለት ነው። ምክንያቱም የበሽታውን መንስኤ ለማወቅ ምን ያስፈልግ ነበር ማለት ነው? ማይክሮስኮፕ ያስፈልግ ነበር። ስለዚህ በአይኖቻቸው እያዩ ስለነበረ የበሽታውን መንስኤ አያውቁትም ነበር። ስለዚህም ዲያግኖስ ማድረግ አይቻልም ነበር፣ ትሪት ማድረግ አይቻልም ነበር፣ ፕሪቬንት ማድረግ አይቻልም ነበር። ታንክስ ቱ ሉስ ፓስቸር ፋይናሊ ሉስ ፓስቸር ምን ዴቨሎፕ አደረገ? ጀርም ቲዮሪ ኦፍ ዲዚዝን ዴቨሎፕ ሲያደርግ ነው እንግዲህ ማይክሮስኮፕ ኢንቨንትድ ሲሆን ነው። ከዛ በኋላ ነው ሰዎች አንድ በሽታ መንስኤ እንዳለው ማወቅ የቻሉት ማለት ነው። በተለይም ለምሳሌ ላይክ ወባ፣ ላይክ ቲቪ፣ ሌሎችን ባክቴሪያል ቫይራል ዲዚዞች መንስኤ አላቸው። መንስኤያቸው ደግሞ ወይ ባክቴሪያ ነው ወይ ፈንጃይ ነው ወይ ፓራሳይት ፕሮቶዞአ ናቸው ማለት ነው። ስለዚህም ዲያግኖስ ማድረግ ይቻላል ማለት ነው። ስለዚህ በፊት የነበረው ሶሳይቲ ምን የለውም? ሕክምና ቦታ የለውም። ሐኪምም እኮ የለውም። ሕክምና ቦታ ብቻ አይደለም፣ ሐኪምም የለውም። ሐኪም የለውም፣ ሕክምና ቦታ የለውም፣ ሆስፒታል የለውም። ኦኬ ፕላስ አኔስቴዥያ የለውም፣ ማደንዘዣ ማለት ነው። ያለ ማደንዘዣ ሰርጀሪ መስራት ይቻላል እንዴ? ያለ ማደንዘዣ ቀዶ ጥገና ይቻላል ማለት ነው? መቼም የሰው ልጅ ዛፍ አይደለም፣ ጥሌ አትፈልጠውም። ስለዚህ የሰው ልጅ ምን ማድረግ አለበት? ኢቲካል የሚባለው አኔስቴዥያ ሰጥተ ሰርጀሪ ሲሰራ ነው። ሶ እንግዲህ ሰውን ያን ኢሪቴት እያደረገው የነበረው ወይም የሰው ልጅ የዛን ሰዓት የነበረው የሰው ልጅ ይማረር የነበረው በምንድን ነው? አንደኛ ሆስፒታል ባለመኖሩ፣ ሁለተኛ አኔስቴዥያ ባለመኖሩ፣ በቂ ሕክምና ባለመገኘቱ ይማረር ነበረ ማለት ነው። ይሄ ነው እንግዲህ ሳይንሱ አድቫንስድ እንዲሆን ያደረገው እንግዲህ በኋላ ላይ የተገኙ ግኝቶች ናቸው ማለት ነው። ለምሳሌ እዚህ ጋር እንግዲህ ጥናቶችን ስናይ ማን ምን አገኘ የሚለውን እናያለን። ለምሳሌ ሰርኩላተሪ ሲስተም አንዱ ሰውነታችን ውስጥ ያለው ሲስተም ነው። እንግዲህ ዋናው ፋንክሽን ምንድነው? ብለድን ኦክሲጅንን በብለድ ውስጥ ማሰራጨት ነው። ማሰራጨት አይደለም እንዴ? ካርቦን ዳይኦክሳይድ እና ኦክሲጅንን ማዘዋወር፣ እንግዲህ የበላነው ምግብ ማዘዋወር፣ የጠጣነው ውሃ ማዘዋወር ዋናው ፋንክሽን ነው፣ የሰርኩላተሪ ሲስተም ነው ማለት ነው። ስለዚህም ሰርኩላተሪ ሲስተምን ያገኙ ሳይንቲስቶች እንግዲህ አንዱ ፊዚሺያን ነው፣ ሐኪም ማነሱ ኢባን አልነፊስ ይባላል። ኢባን አልነፊስ and first brought to the prominence in 1628 by ዊሊያም ሃርቬይ። ዊሊያም ሃርቬይ መጀመሪያ መጥቶ ነበር፣ ግን ደን ማነው ኢባን አልነፊስ የሚባል ሳይንቲስት ነው ያገኘው ማለት ነው። So that this is a benefit of what circulatory system does in our body.
The other thing is vaccination. ክትባት ያገኘው ጂነር ፍራንስ ይባላል። ጂነር ፍራንስ. So this is a function of vaccine. Already we have been talking about vaccine, particularly in viruses, polio, measles, and other viral infections. So the other is cell theory. በዋናነት cell theory develop ያደረጉ ሴልን ያገኘው ሮበርት ሁክ እና ሌላው ማን ነው? አንቶኒ ቫን ሊዮኒክ ነው። ግን ሴል ቲዮሪን ዴቨሎፕ ያደረጉት እነማን ናቸው? ቴድሮስ ሽዋን and ማትስ ሽሊዲያን ናቸው። እነዚህ ሁለቱ ሳይንቲስቶች። ቴድሮስ ሽዋን የሚባለው ቦታኒስት ነው። ማትስ ሽሊዲያን የሚባለው ዚኦሎጂስት ወይንም የአኒማል ላይ የሚያጠናው ሰው ማለት ነው። እነዚህ ሁለቱ ሰዎች ናቸው ምን ያገኙት? ሴል ቲዮሪ። ስለዚህ ሴል ቲዮሪ ምንድነው የሚለው? ሴል is the basic structural and functional unit of life ነው የሚለው። All living things come from pre-existing cell or life. And multicellular or unicellular organisms are composed of cells. የሚለውን ያን ቲዮሪ ዴቨሎፕ ያደረጉ ሰዎች ናቸው እነዚህ። then DNA የተገኘው አሁንም ሐኪም ነው ፊዚሺያን ማን ነው? ፍሬድሪች ሚኬስ ነው። so the Friedrich Michaeus was the scientist discovered the DNA molecule. Friedrich Michaeus የሚባል ሳይንቲስት ማለት ነው. So that DNA is genetic material now. It is discovery contributed for diagnosis of disease and treatment of disease and also to determine what organisms look like and what the role of DNA in the organisms የሚለው ነገር እንድናገኝ አድርጓል። germ theory of disease already አንስተናል። ሉዊስ ፓስቸር ነው 1861 ነው. so that a typical or certain microorganism can cause disease የሚለው ቲዮሪ ነው እንግዲህ germ theory of disease ማለት ነው። the other is x-ray አሁን የምንጠቀመው x-ray ለመጀመሪያ ጊዜ የሰራ ሰው ማን ነው የሚባለው? that is the ሮንተንጂን ይባላል። ሮንተንጂን የሚባል ሳይንቲስት ነው። በ1895 ዓ.ም ሮንተንጂን developed the x-ray for diagnostic as a diagnostic tool. okay so እነዚህ ሳይንቲስቶች ናቸው እንግዲህ እያንዳንዱን ነገር በማጥናት ወይም በመስራት አሁን ያለውን ሕክምና ሳይንስ ዴቨሎፕ ሊሆን ያደረጉት ማለት ነው። ሌላም ዝጋ አለ ማነሱ ለምሳሌ ቫይታሚኖችን ያጠናው ማን ነው? ፍሬድሪክ ሆፕኪንስ ነው። ፍሬድሪክ ሆፕኪንስ የሚባል ሳይንቲስት ቫይታሚኖችን ለመጀመሪያ ጊዜ ያጠናው ሰው ነው። and ኢንሱሊንን ለመጀመሪያ ጊዜ ያጠናው ሰው ማን ነው ማለት ነው? አሁንም ፍሬድሪክ በንቲንግ ነው። ፍሬድሪክ በንቲንግ ኢንሱሊንን ለመጀመሪያ ጊዜ ያጠናው ሰው ነው። እንግዲህ ኢንሱሊን የምታውቁት ግሉኮስ ሌቭልን በደም ውስጥ ኮንትሮል የሚያደርግ ሆርሞን ነው። the other is penicillin መጀመሪያ ጊዜ ያጠናው ሰው ማን ነው? discovered by አሌክሳንደር ፍሌሚንግ ነው። ሰር አሌክሳንደር ፍሌሚንግ ከምን ላይ? ከፋንጃይ ላይ ነው ያገኘው ማለት ነው። and then anesthetic or anesthesia የሚባለውን ድራግ እንግዲህ anesthesia ማደንዘዣ መጀመሪያ ጊዜ የሰሩ ሰዎች እንግዲህ ፍሮይድ እና ኮሌር ናቸው። እነዚህ ሁለቱ ሳይንቲስቶች ናቸው። ፍሮይድ እና ኮሌር ሁለቱ ሳይንቲስቶች ናቸው ይሄንን እንግዲህ ያጠኑት ማለት ነው። then HIVን መጀመሪያ ያገኙ ሳይንቲስቶች እነማን ናቸው? ጋሎ and ሞንታጂነር ሁለቱ ሳይንቲስቶች ናቸው። ጋሎ እና ሞንታጂነር ናቸው HIVን መጀመሪያ ዲስከቨሪ ያደረጉት ማለት ነው። ስለዚህ እነዚህ እንግዲህ የተለያዩ አይነት ጥናቶች ናቸው። እንግዲህ እነዚህ ለሕክምናው እድገት ኮንትሪቢዩት ያደረጉ ጥናቶች ናቸው ማለት ነው። ሌላው ኢንሄሪታንስ ላይ እንግዲህ ኢንሄሪታንስ ጥናት የሚባለው እንግዲህ ምንድነው? ጄኔቲካል ኢንሄሪታንስ ማለት ነው። application of genetics ማለት ነው። so that በዚህ ላይ እንግዲህ ይሄ ጥናት ለሶሳይቲ ምን ጠቅመዋል ነው። አንደኛው 1900 ላይ the history of genetics was related to what? cytology ነበር በፊት እንግዲህ በዚህ ሰዓት ስለ ጄኔቲክስ አይታወቅም። ስለ ሳይቶሎጂ ነው የሚወራው፣ ስለ ሴል ነው የሚወራው ማለት ነው። this ought to what? ሮበርት ሁክ to discover cells እንግዲህ ሮበርት ሁክ ሴልን ዲስከቨር እንዲያደርግ ኮንትሪቢዩት አድርጓል። then ሮበርት ብራውን ኒውክሊየስን ዲስከቨር እንዲያደርግ ኮንትሪቢዩት አድርጓል። እንግዲህ ኒውክሊየስን የአንድን ሴል ኒውክሊየስ ያጠናው እንግዲህ ሮበርት ብራውን ነው አይደል? so that ሴልን ያጠናው ሮበርት ሁክ ነው። ሽሊዲያን and ሽዋን developed what? cell theory. as I said before, Schildian zoologist, Schwann is botanist. And then Hertwig, Kolliker, Weizmann, all zoologists ናቸው እነዚህ
እነዚህ ዚዮሎጂስት ናቸው። ሄርቱግ ኮሊከር and ዋይዝማን እነዚህ ዚዮሎጂስቶች ፕላስ the other is starberg botanist እነዚህ አንድ ላይ ሆነው found hereditary material exists in the nucleus ስለዚህ hereditary material nucleus ውስጥ exist ማድረጉን እነዚህ ሳይንቲስቶች መጀመሪያ ሃይፖቴሳይዝ አድርገዋል ማለት ነው። then the genetics took a progressive turn and revolutionized after the Mendel's work ስለዚህ famous scientist ወይንም father of genetics ተብሎ የሚጠራው ዛሬም ድረስ ማን ነው? መንድል ወይም ግሪጎር መንድል ነው ማለት ነው። ሶ የግሪጎር መንድል ጥናት ነው እንግዲህ ጄኔቲክስ ላይ በጣም ትልቁን ቦታ መያዝ የሚችለው ማለት ነው። እንደ ክሩሻል ጥናት የተሰራውም በሱ ነው ማለት ነው። So these are how in genetics or the genetics studies are contributed for or have contributed for the society. መልካም እንግዲህ ቤተሰቦች ለዛሬ ያዝኩት ይሄንን ይመስል ነበር። እንግዲህ I hope የባዮሎጂ ግኝቶች ለማህበረሰብና ለአካባቢ በሚል ላይ የተወሰነ ነገር ያገኛችሁ ይመስለኛል። So ቻናሉን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ቸር ይግጠመን።